ሰሞኑን አንድ ነገር እግዚአብሔር አስተውሰኝ ያደረገልኝ ነገር ማለት ኮምፕሊትሊ ረስቼው ነበር እግዚአብሔር ያደረገልኝ ነገር በእውነት በቃ ማለት ለሳቅ ነው መጫወት ነው ግን ይሄን ሰሞን ከሶስት ቀን ምናምን በፊት እግዚአብሔር የሆነ ድምጽ አሰማኝ አይነት ስሜት ነው የተሰማኝ أنا اللي جسولت كلا على النبرة زيابير تنك نجرنا يا رجال زيابير كاموتني يا ترى فيك من البعد فوتوس التايو من ستيرو سو يا اللي في نجرن كان ده سيارش نوبيل سو ده ستون بيشانو بيجل سو يا شيء مومنت كن بموتنا ب بني مكاكل عندر مجارا ميل زيابير كاموت يا ترى فيك أي جول بأونت إندزي بعين إني أيوتنا هوسبيتالوني لمن دون علاج ጨለመብኝ በመጨረሻ ሰዓት በጣም ብቻ ጠላት ተገዳድሮ ነበር በጣም ደሜ ከፍ ብሎ በቃ የመጨረሻ የሌለ በጣም ወደ ላይ ወርዶ እና ደግሞ ከዛም በፊት ጠላት ብዙ ነገር ወደ ጆሮ ያሰማኝ ነበር ኤኒዌይ ብዙ ማለት ፈልግ አይደለም ግን እህቶቼ ተደደሩል ፊት ለፊቴ በጣም ብዙ ሰው ነበር የመጨረሻ ሞመንት ላይ ግን እዛ ጋር ስለኖሩ አይደለም ስላጀውኝ አይደለም ግን ያቺ ሞመንት በጣም ተስፈራ ነበር በቃ ሬሳይ ሲወጣ ነው የዩት ከዛ ሆስፒታል ጨልሞብኝ ጽዮን ስታለቅስ ነበር አይነት ጩኸት በቃ ሆይ ያለች ሆስፒታሉ ስማልት በጣም ስትበጠብጥ ነበር የታየኝ ለሷ እንኳን ይሄ አሁን ነው የነገርኳት እግዚአብሔር ምስክሬ እግዚአብሔር ከሞት አተረፈ ከሞት እና ሁለት ጊዜ ኤፒደራል ወቅተውኝ ሁለት ጊዜ ኳላ መርፌ ወቅተውኝ የመጀመሪያው ሲወጉኝ በጣም ተደናግጦ ነበር ለምን እንደሆነ አድገባኝ ወጉኝን አይሰራም እንብ ያለ ሰውነቴ ሊቀበላልቻል እንዴ ለምንድን ነው እንብ ያላችሁ እንደዚህ ሀፕን ያደርጋል ድጋሚ ግን ይሰራል ርግጠኛ ነኝ ብለው ድጋሚ ሲሞክሩት ድጋሚ አልሰራም ነበር ኤፒደራል እና የመጨረሻ የደም ግፊቴ በጣም ሃይ ሆኖ ምንም ማድረግ አልቻሉም ነበር ነርሶቹም ብንጠራቸው የሉም ነበር ማለት ነርሶቹ እንኳን እንግዲህ የተማመንኩባቸው ነርሶቹ የሆነ ሰዓት ላይ ጠፉ ብሬክ ናቸው ተብለው ተጠፉ ደሜ እንደዛ ከፍ ይያለ ማን እንትን ኮንትሮል ማድረግ አልቻሉም ነበር እና ያ ሁሉ ተረስቶ ቤት ገብቼ እየሳኩ እየተጫወት ሁሉ ነገር አስቼ ከአራት ቀን በፊት ግን እግዚአብሔር አስተውሰኝ ልጄ ምንድን ነው ያደረኩልሽ አይነት ስሜት በጆሮ እግዚአብሔር ጭው እያለ ሲያናገረኝ አይነት ስሜት ነው እየተሰማኝ ያለው እና እግዚአብሔር ይመስገን ያው በእናንተ ፊት ቆሜ ግን እግዚአብሔርን ለማምለክ ችያለሁ ሃሌሉያ ዛሬ እንደኔ ከሞት ከስንት ሞት እግዚአብሔር ታደጓቸዋል እኔ እናቴ ትገርመኛለች አንዳንዴ ስታመልክ ሰርግ ቦታ ላይ በጣም በቃ ትረብሻለች እና አንዳንዴ አረ እናቴ በቃ ይሆናል አይደለ ረፊ ምናም ስንላት ልጄ ከደረጃ ወርቀሽ እጅሽ ወልቆ ነበርና እያንዳንዱን ጆሲን ደሞ አለች ሆዴ ውስጥ ሆኖ ጠመንጃ ተደቅኖበት ነበር እያንዳንዱን ልንገርሽ ብላ ተነግረኛል እና ልጄ አልችልም በእግዚአብሔር ፊት ዝም ማለት አልችልም ትላለች ሃሌሉያ ዛሬ ዝም ማያሰኝ እግዚአብሔር ስንት ነገር አድርጎላቸዋል ሃሌሉያ በእውነት እንደኛ እግዚአብሔር ብዙ ነገር አድርጎላቸዋል ሃሌሉያ ዝም ማለት አልችልም